በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ስለ ጌታችን እርገት ከፍ ከፍ ስለ ማለቱ በአባቱ ቀኝ ስለ መቀመጡ የምናስብበት ይህንን ከፍ ያለ ስጦታ የምናከብርበት ዕለት ነው። በቅዳሴ ጊዜ የተነበቡት ምንባባት ይህንኑ የሚያሳዩ ነበሩ። ከሮሜ መልእክት ምዕራፍ 10 ቁጥር 1 እስከ ፍጻሜ ድረስ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 እስከ ፍጻሜ ምዕራፍ ድረስ፣ ከሐዋርያት ሥራም ምዕራፍ 1 ቁጥር 1 እስከ 12 ድረስ ያለውን፣ ከመዝሙረ ዳዊትም መዝሙር 46 አርገ እግዚአብሔር በይባቤው አምላክነ በቃለ ቀርን ዘምሩ ለአምላክነ ዘምሩ የሚለውን፣ ከዚያ ደግሞ ከሉቃስ ወንጌል ምዕራፍ 24 ከቁጥር 45 እስከ ፍጻሜ ያለውን ነበር ያነበብ ነው በቅዳሴ ጊዜ። እንግዲህ የጌታ ኢየሱስ እርገት የቤተ ክርስቲያን ደስታዋ፣ ተስፋዋ፣ የምትኖርለትና የምትኖርበትን ምስጢር ነው። እርገት ጌታችን ኢየሱስ ክርስቶስ ከቤተ ክርስቲያን ጋር ያለው ግንኙነት የተገለጠበት ክንውን ነው። ለሰው ልጅም በክርስቶስ ትንሣኤ የታየው የዘላለም ነዋሪነት ተስፋ ከፍ ብሎ ከዘላለም ነዋሪነትም አልፎ ለዘላለም የጸጋ አምላክ ሆኖ መኖር እንደሆነ የተገለጠበት ሁነት ነው። እግዚአብሔር ለሰው ልጆች የሰጠውን ለሥጋ የሰጠውን ከፍ ያለ ክብር የሚያሳይ ከፍ ያለ በዓል ነው። እግዚአብሔር ለፍጥረት ያለውን ሕይወቱን አልብሶ የማኖር የዘላለም እቅዱም የተፈጸመበት አምላካዊ ሥራ ነው እርገት። ይህንን ነው ዛሬ የምናከብር። በትንሣኤ ከሞት በላይ የሆነው የሰው ልጅ በእርገት አሁን ሥጋ እግዚአብሔርነትን ገንዘብ አድርጎ ከአብ ከመንፈስ ቅዱስ ጋር ቅዱስ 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 ተብሎ የሚመሰገን ይሆናል። በምስጢረ ሥጋዌ በተዋህዶ የተጀመረው ሰውን የማዳን ሥራ የሰውን ልጅ ከመላእክት ከሥልጣናትና ከኃይላት ሁሉ በላይ ከፍ አድርጎ በእግዚአብሔር ቀኝ በማስቀመጥ ይጠናቀቃል። ቅዱስ ጴጥሮስ እንደሚነግረን ቅዱስ ሄሬኒዮስ እንዲህ ይላል፣ የሰውን ልጅ የእግዚአብሔር ልጅ ያደርገው ዘንድ የእግዚአብሔር ልጅ የሰው ልጅ ሆነ። አሁን የእግዚአብሔር ልጅ የሰው ልጅ ሆኖ የእኛን መከራ ተቀብሎ እነሆ እሱ በአባቱ ቀኝ በልዕልናው ከፍ ሲል ይዞን ከፍ አለ። እነሆ ቅድስት ሥላሴ የሥጋ ዘመዳችን ሆነ። እርገት የተከናወነባት የጌታችን እርገቱ የተፈጸመባት ቢታንያ ቢታንያ የምትባለው ስፍራ ትክክለኛ በዕብራይስጥና በሱርስጥ እንደው ስሟ በትክክል እናንብበው ካል ቤት ኦንዮ ትባላለች። ቤት ኦንዮ ነው የምትባል በዕብራይስጥና በሱርስጥ። ቤት ማለት ያው ቤት ማለት ነው። ኦንዮ ማለት ደግሞ መከራ፣ ስቃይ፣ መገዛት፣ መታዘዝ ማለት ሊሆን ይችላል። ይህንን የስሟን ትርጉም ስናስተውል የቢታንያን የስሟን ትርጉም ስናስተውል እውነትም ስፍራዋ የእርገትን ምስጢር የምታመለክት ሆና እናገኛታለን። የስቃይ ቤት፣ የመከራ ቤት፣ የሞት ቤት የነበረው የሰው ልጅ ሥጋ ለሚቀበሉት ሁሉ የሕይወት ቤት ይሆን ዘንድ ቅዱስ ጳውሎስ እንደሚነግረን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ሕይወትን የሚሰጥ መንፈስ ይሆን ዘንድ አሁን በክርስቶስ እርገት የሰው ልጅ ሥጋ ከፍ ከፍ አለ። እግዚአብሔር የሰውን ልጅ
በጸጋው ዘላለማዊ አምላክ ያደርገው ዘንድ ከዘላለም የነበረው በጎ እቅዱ ተገለጠ። ፕላን ቢ አይደለም። እግዚአብሔር ከጥንትም ጀምሮ የሰውን ልጅ ለዚህ አምላክነቱን ወርሶ ለመኖር ጸጋ አሁን ወዶትን የፈጠረው መርጦትን የፈጠረው እግዚአብሔር በቃሉ ተዋህዶ ከኛ ላይ ለይ ፈጽሞ አንድ ሆነ። ከዚያም ደግሞ ከፍ አደረገንና በክርስቶስ እርገት ከእርሱ ጋር እንነግስ ዘንድ ሰጠን። የእግዚአብሔር ፍጹም ትትናው ተገለጠ። ዘላለማዊ ሕያውነትን ብቻ ሳይሆን ዘላለማዊ እግዚአብሔርነቱን ሳይሰስት አንዳች ሳይሰስት ለእኛ ለሥጋ ሰጥቷልና እንግዲህ እግዚአብሔርን ፍቅር አይደለም ብሎ ያማው ዘንድ ከቶ ማን ይችላል? የእርገት ምስጢር ታላቅ ነው። በቅዳሴ ጊዜ የተነበበውን የቅዱስ ሉቃስን ወንጌል መሠረት እናድርግና እስኪ ሶስት ነገሮችን እናንሳ። እስካሁን ያልነውን እንግዲህ ለመግቢያ ያህል ስለ እርገት ምንነት እንደው በአጭሩ ለመግቢያ ያህል ካልን ዘንድ በቅዱስ ሉቃስ ወንጌል ያነበብነው ያ የእርገት ታላቅ ክንውን ምንድን ነው የሚያሳየን የሚለውን እንደ ሶስት ነጥቦች ላይ አትኩረን ለመመልከት እንሞክር። የመጀመሪያው ነጥብ መባረክ የሚል ነው። ቅዱስ ሉቃስ በወንጌሉ ሲጽፍ እጆቹን አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ ይለናል። ጌታችን ኢየሱስ ክርስቶስ ወደ አባቱ ሲያርግ እጆቹ ለቡራኬ እንደተዘረጉ ነበረ። ለቡራኬ የተዘረጉት እጆቹ ከቡራኬ አልታጠፉም። ይህም ጌታችን ከቤተ ክርስቲያኑ ጋር ያለውን የቡራኬ የመባረክ ግንኙነት ያሳያል። የጌታችን ኢየሱስ ክርስቶስ ከቤተ ክርስቲያኑ ጋር ያለው ግንኙነቱ የበረከት፣ የጸጋ፣ የልግስና ነው። እንካችሁ ነው። ከሁሉም በላይ እንካችሁ ብሉኝ፣ እንካችሁ ጠጡኝ ነው። ለእኛ ያለው ሐሳቡ መልካም፣ እኛ ቢገባንም ባይገባንም እርሱ ለእኛ የሚያደርገው ሁሉ ግን ለእኛ የሚሆነውን ያማረውን የሚሻለውን እንደሆነ እነሆ ለቡራኬ የተዘረጉት እጆቹ ያመለክታሉ። የዕብራውያን ጸሐፊ ይህንን ሲያመለክት እንዲህ ይላል በዕብራውያን ምዕራፍ 4 ቁጥር 14 ላይ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ይላል። ትንሽ ዝቅ ይልና በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እርሱ ከእኛ ጋር ያለው ግንኙነት እንዲህ ነው። የቡራኬ ልግስና የርኅራሄ በድካማችን ስለኛ የመራራት አዎ፣ ይሄ ነው ጌታችን ኢየሱስ ክርስቶስ ከቤተ ክርስቲያኑ ጋር ያለው ግንኙነት። የሚራራ ሊቀ ካህናት ነው። የሚራራላት ሊቀ ካህኗ ነው ለቤተ ክርስቲያን። ወደ ሁለተኛው ነጥብ እንሄድ። በዚህ በቅዱስ ሉቃስ ትረካ ላይ የምናየው ሁለተኛ ነጥብ መለየቱ ነው። የጌታችንን ከደቀ መዛሙርቱ መለየቱን፣ በእርገት ከፍ ከፍ ማለቱን ይህን ይነግረናል። ነገር ግን ቅዱስ ሉቃስ እዚያው ላይ እንድናስተውል የሚጋብዘን ነገር የጌታችን የኢየሱስ ክርስቶስ እርገቱ ለደቀ መዛሙርቱ የሐዘን ምንጭ አልነበረም። የክርስቶስ ከሚታየው ወደማይታየው፣ ከምድራዊ ወደ ሰማያዊው፣ ከፍ ወዳለው የእግዚአብሔር አቅጣጫ ዲሜንሽን ኦፍ ኤግዚስተንስ እንበለው በሱ አቅጣጫ መሄዱ የሚወዱትን ጌታቸውን የሚወዱትን መምህራቸውን አዎን ከደቀ መዛሙርቱ ሥጋዊ ዓይን አርቆታል። እውነት ነው። አዎን ርቋል።
ደመና ካይናቸው ሰውራ ተቀበለችው እንዲል የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ። ነገር ግን ደቀ መዛሙርቱ ተለየን ብለው ሲያዝኑ ሲተክዙ አናያቸውም። ይልቁንም ምን ይለናል ቅዱስ ሉቃስ? ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይለናል። እዚህ ላይ ለምን ብሎ መጠየቅ ተገቢ ነው። ጌታቸው ሲለያቸው፣ የሚወዱት መምህራቸው ሲለያቸው እንዴት ሳያዝኑ ቀሩ? ይህን ጥያቄ ወንጌላዊው ሉቃስ በሁለት መንገድ ይመልስልናል፣ በሁለት በኩል ይመልስልናል። አንደኛ ከእርገቱ ቀደም ብሎ ምን ይለናል? የሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ስንመለከት መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይለናል። በሙሴ መጻሕፍት፣ በነቢያት ትንቢት፣ በመዝሙር የእግዚአብሔር መሲህ መከራ በዚህ ሙትና ገዳይ በሆነ የሰው ልጅ ስርዓት እንደሚገደል፣ እግዚአብሔር መሲህ መከራ እንደሚቀበል፣ ይሄ በሞት የተያዘውና ከመግደል ውጪ ቁም ነገር መስራት የማያውቀው የሰው ልጅ ስርዓት ይህን ንጹሑን የእግዚአብሔር በግ እንደሚያርደው፣ ነገር ግን እግዚአብሔር በሦስተኛው ቀን መሲሁን ከሙታን ለይቶ እንደሚያስነሳ፣ መሲሁ ወደ ክብሩ እንደሚገባ፣ በዚህ በመሲሁ ስምም ለሰው ልጅ ችግር ሁሉ፣ ለዓለም ሙትነት ሁሉ ምንጭ የሆነው ኃጢአት በይቅርታ በእግዚአብሔር ይቅርታ በበጉ ደም እንደሚሻር የተጻፈው ይፈጸም ዘንድ እንደሚገባው ደቀ መዛሙርቱ አሁን ተረድተዋል። ጌታችን ኢየሱስ አእምሯቸውን መጻሕፍትን ያስተውሉ ዘንድ ከፍቶላቸዋልና፣ አእምሯቸው ተከፍቷልና ቃሉን መስማት ይችላል። የእግዚአብሔርን አሰራር ማየት ይችላል። ትናንት እሰቀላለሁ እሞታለሁ ሲል አይሁንብህ ሲል የሰማ ነው ጴጥሮስ አእምሮ ተከፍቶለት የመስቀሉ ምስጢር ሲገባው፣ ቅድም በቅዳሴ ላይ እንደሰማ ነው የእግዚአብሔር ፈቃዱ ከሆነ ይለናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ የእግዚአብሔር ፈቃዱ ከሆነ ክፉ ስለማድረግ ሳይሆን በጎ ስለማድረግ መከራ ብትቀበሉ ይሻላችኋል እያለ ሲሰብክ እንሰማዋለን። ያ መስቀልን ሲሸሽ የነበረው ጌታችን ኢየሱስ ክርስቶስን እንዳይሰቀል ሲያከላክል የነበረው ቅዱስ ጴጥሮስ የእግዚአብሔርን ቃል የሚያስተውል የእግዚአብሔርን ቃል የሚረዳ ልብ በሁኔታዎች ውስጥ ሁሉ የእግዚአብሔርን አሰራር ስለሚያጤን ሐዘን አይነግስበትም፣ መስቀል አይሸሽም። ዓይኖቻችን በቅዱስ ቃሉ ሲገለጡ መስቀሉን እንረዳለን። መስቀሉን ስንረዳ የክርስቶስ ከስጋዊ ዓይኖቻችን ተሰውሮ ወደ ክብሩ መግባቱ ከቤተ ክርስቲያን መለየቱ ሳይሆን በእርሱ ለሚያምኑ ሁሉ ሕይወትን የሚሰጥ መንፈስ ይሆንላቸው ዘንድ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንደሚለን ሁለተኛው አዳም ሕይወትን የሚሰጥ መንፈስ ሆነ እንደሚለን፣ አዎ ይህ ይከናወንልን ዘንድ ይህ ይሆንልን ዘንድ ነው ጌታችን ኢየሱስ ክርስቶስ አሁን በስጋ ከፍ ከፍ ብሎ ከሐዋርያቱ የተለየ በእርገት። ትናንት በአጭር ቁመት በጠባብ ደረት ተወስኖ በተገለጠ ጊዜ ግሪካውያን እርሱን ለማየት በዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ እንደተነገረን ግሪካውያን ወደ እርሱ መጥተው እርሱን ለማየት ፈልገው ፊልጶስን ጌታ ኢየሱስን ልናይ እንወዳለን ብለው ይጠይቁት ይለምኑት ለምነውት ነበር። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ምን ብሎ ነበር የመለሰላቸው? የሰው ልጅ ከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ብሎ ምስጢር አዘል መልስ ሰጥቶ ነበረ። ያን ጊዜ እነሆ ያቺ አንዷ ስንዴ የተባለች ጌታችን ኢየሱስ ክርስቶስ ራሱ ነው፣ ሌላ ማንም አይደል። አዎ ያቺ አንዷ ስንዴ ወድቃ
ሞታ በሶስተኛውም ቀን ሞትን ድል አድርጋ ተነስታ ህይወትን የሚሹ አህዛብ ኢየሱስን ልናይ እንወዳለን ብለው የተራቡ አህዛብን ሁሉ በእግዚአብሔር ህይወት ትመላቸው ዘንድ ፍሬዎቿም ታደርጋቸው ዘንድ ጊዜው ደረሰ። ትናንት ኢየሩሳሌም ድረስ ተጉዘው ሊያገኙት የተመኙት ኢየሱስ የእግዚአብሔር ልጅ በሐዋርያት በኩል በቅድስት ቤተ ክርስቲያን በኩል እነሆ ሥጋዬን ብሉኝ፣ ደሜን ጠጡልኝ፣ በእኔ ኑሩ፣ እኔም በእናንተ ብሎ ለአሕዛብ ራሱን በቤተ ክርስቲያኑ አቀረበ። ሕያው ክርስቶስን በልተው ሕያዋን ይሆኑ ዘንድ ለአሕዛብ ለእኛ ለአሕዛብ ቀን ወጣልን፣ ቀን ወጣልን። ክርስቶስ ወደ ክብሩ ገባ። ቤተ ክርስቲያንንም በሕያው መንፈሱ ሞላት። ወደ እርሷ ለሚመጡት ሁሉ እርሱን አግኝተው እርሱን በልተው እርሱን ጠጥተው ሕያዋን ይሆኑ ዘንድ ሰጣቸው። ቅዱስ ኢሬኒዮስ ከ1800 ዓመት በፊት ይህን አስመልክቶ እንዲህ ይላል። የእግዚአብሔር ክብር ይላል፣ የእግዚአብሔር ክብር ሕያው የሆነ የሰው ልጅ ነው አለ። አዎ ክርስቶስ ወደ ክብሩ ገባ ስንል አሁን ለእኛ ሕይወት ሆነን ማለትም ነው። የእግዚአብሔር ክብሩ የሰው ልጅ ሕያው መሆኑ ነውና ቅዱስ ኢሬኒዮስ እንደሚለው በላቲን ግሎሪያ ዴ ኤስት ቪቬንስ ሆሞ ይባላል። የእግዚአብሔር ክብር ሕያው የሆነ የሰው ልጅ ነው። ግሎሪያ ዴ ኤስት ቪቬንስ ሆሞ። ስለዚህም የክርስቶስ በእርገት መለየት የሐዋርያት የደስታቸው ምንጭ ነበረ። ከዓይናቸው ሲርቅ በልባቸው ግን በይበልጥ እየተገኘላቸው ነበረ። ከዓይናቸው ሲርቅ አሁን በቅዱስ ቁርባን አብሯቸው እንዳለ ይበልጥ ተረዱት። አእምሯቸው በቃሉ በርቷልና ልባቸው በፍቅሩ ሞልቷል። ስለዚህ ቅዱስ ሉቃስ እንደሚነግረን በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይለናል። አሁን የደስታቸው አንደኛው ምክንያት ይሄ ነው። አእምሯቸው ተከፍቷልና በቅዱስ ቃሉ በርቷልና ልባቸው። ሁለተኛው የደስታቸው ምንጭ ቅዱስ ሉቃስ የሚነግረን የዛሬው ሶስተኛ ነጥቤ ነው። ይህ ሁለተኛው የደስታቸው ምንጭ የመምጣት ተስፋ ነው። የጌታችን የኢየሱስ ክርስቶስ የመምጣቱ ተስፋ። ጌታችን ከማረጉ በፊት ራሱ አባቴ የሰጠውን ተስፋ እኔ እልክላችኋለሁ ብሎ ተስፋ ሰጥቷቸዋል። ይህ ተስፋ በነቢያት ሲነገር የኖረ እስራኤል የእግዚአብሔር ሕዝብ መሲሁ የእግዚአብሔር መሲህ ያ የተቀባው ቅዱሱ እሱ ሲመጣ ይፈጸምልኛል ብላ ተጠብቀው የነበረ ታላቅ ተስፋ ነው። ይህ ተስፋ አባቴ የሰጠው ተስፋ ብሎ ጌታችን ኢየሱስ ለደቀ መዛሙርቱ የነገራቸው ይህን ተስፋ ነቢዩ ኤርምያስ እንዲህ ሲል ተናግሮታል። በትንቢተ ኤርምያስ ምዕራፍ 31 ቁጥር 31 እስከ 34 ድረስ ያለውን ስናነብ እናገኘዋለን። እንዲህ ይላል፣ አለፍ አለፍ ላይ እያልኩ ጠቅሰዋለሁ። እግዚአብሔር እንዲህ ይላል ይላል ቅዱስ ኤርምያስ፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል። ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። ከእስራኤል ጋር የምገባው ቃል ኪዳን ይህ ነው፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል ነቢዩ ኤርምያስ። ምዕራፍ 31 ቁጥር 31 እስከ 34 ላይ ይገኛል። ይህ ተስፋ ነው እግዚአብሔር የሰጠው ተስፋ፣ እግዚአብሔርን የማወቅ ተስፋ ነው። ይህ ተስፋ ሌላ ስም አለው። ሌላ ስሙ ምን ይባላል? የዘላለም ሕይወት ይባላል። ይህ ተስፋ የዘላለም ሕይወት
እግዚአብሔርን ማወቅ ነው የዘላለም ሕይወት። ጌታችን ኢየሱስ እንደዚህ ይላል በዮሐንስ ወንጌል ምዕራፍ 17 ቁጥር 3 እስከ 4 ላይ፣ ብቻህን እውነተኛ አምላክ የሆን ከአንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይለናል። እግዚአብሔርን ማወቅ የዘላለም ሕይወት ነው። እንዴት እንዲህ ሊሆን ይችላል? እዚህ ጋር በደንብ እንድናስተውል የሚያስፈልገው አንድ ነጥብ አለ። እዚህ ጌታችን ኢየሱስ ክርስቶስ እግዚአብሔርን ማወቅ የሚለን ነቢዩ ኤርምያስ የሚነግረን ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ብሎ እግዚአብሔር የሰጠው ተስፋ፣ ይህ እውቀት መረጃ ሰብስቦ ማጠናቀር ወይም ጥቅስ ሸምድዶ ማነብነብ አይደለም፣ ወይም መጽሐፍ ቅዱስን ከሽፋን እስከ ሽፋን በጉንጭ ሞልቶ ማነብነብ አይደለም። ከማወቅ የሚበልጥ ማወቅ ነው እንጂ ከእግዚአብሔር ጋር ልብ ለልብ መግባባት ነው። እንዲያውም ከዚህም እንደው በተሻለ አማርኛ እንግለጸው ብንል ወደ እግዚአብሔር ልብ መግባት፣ ገብቶም በእግዚአብሔር ልብ ውስጥ መኖር ነው። ይህ እውቀት ህላውያዊ እውቀት ነው። ወዳጆቻችንን እንደምናውቃቸው እገሌን አውቀዋለሁ ስንል ስለ እሱ መረጃ ሰብስቤያለሁ ማለት አይደለም አይደል? ወይም ቤተሰቦቻችንን እህቴን፣ ወንድሜን፣ አባቴን፣ እናቴን አውቃቸዋለሁ ስንል ወይም የትዳር አጋራቸውን አውቃታለሁ ሲሉ መረጃ ሰብስቤያለሁ ስለ እሱ ማለታቸው አይደለም። ሳይነጋገሩ የሚግባቡበት ሀሳብ ለሀሳብ የሚናበቡበት አንድ ፈቃድ የሚሆኑበት መተዋወቅ ነው። ይሄ ህላውያዊ እውቀት ነው። የልብን ሸለፈት ይገርዛል እንዲህ ያለው እውቀት። የኃጢአትን እስራት ይፈታል እንዲህ ያለው እግዚአብሔርን ማወቅ። አዎ የሁለተኛው አዳም የትንሣኤ ሕይወት ይገኝበታል እንዲህ ያለው እውቀት። ይህ የልብ እውቀት ነው። እግዚአብሔርን አሁን በነፍሳችን ሁሉ ስናውቀው፣ ልብ ለልብ ከእግዚአብሔር ጋር አንድ ስንሆን፣ አሁን ይህ እውቀት የዘላለም ሕይወት ነው። ጌታችን ኢየሱስ ክርስቶስ ይህ እውቀት ሰዎችን ከባርነት እንደሚፈታ ሲያመለክተን ነው። ከሞት ባርነት ነፃ እንደሚያወጣ ሲያመለክተን ነው። አሁን ብቻህን እውነተኛ አምላክ የሆን ካንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት የሚለን በሊቀ ካህንነቱ ጸሎት ዮሐንስ ምዕራፍ 17 ጌታችን ኢየሱስ እናንተ አምላካችን የምትሉት አባቴ ነው፣ አውቀዋለሁ፣ ቃሉንም እጠብቃለሁ ብሎ በዮሐንስ ወንጌል ምዕራፍ 8 ቁጥር 55 ላይ ሲናገር የምንሰማው ያ አረፍተ ነገር እናንተ አምላካችን የምትሉት አባቴ ነው፣ አውቀዋለሁ፣ ቃሉንም እጠብቃለሁ የሚለው ያ እውቀት፣ ያ ልብ ለልብ የሆነ እውቀት፣ እሱን እውቀት ነው እዚህ ጋር እየተናገረ ያለው። እሱ እውቀት ነው እግዚአብሔር ተስፋ የሰጠው። ነቢዩ ኤርምያስ የሚነግረን እሱ ነው። እግዚአብሔርን የሚያሳውቀው እውቀት፣ እግዚአብሔር ጋር ልብ ለልብ አንድ የሚያደርገን እውቀት፣ ልባችን በፍቅሩ የሚቀልጥበት እውቀት፣ ልባችን በፍቅሩ የምትያዝበት እውቀት። አሁን ይህ እውቀት ከእውቀትም በላይ የሆነ እውቀት ነው። ይህ እውቀት ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ከአባቱ ከአብ ጋር አንድ የሆነበት እውቀት ነው። የፍቅር እውቀት ነው። እኛም እንደ እርሱ ልጁ አባቱን እንደሚወደው ልክ እንደ እርሱ ወልድ አብን እንደሚወደው ልክ እንደዚያ እግዚአብሔር አብን ወደ ነው ልባችን በሕያው ፍቅሩ ተውጦ የልጁን የትንሣኤ ሕይወት ለብሰን እንኖር ዘንድ ነው
ተስፋ የሰጠው። በሌላ አባባል በዚህ ተስፋ ወደ ሰዎች የሚመጣው ወደ ሰዎች የሚፈሰው የሰዎችን ልብ የሚይዘውና ሰዎች እግዚአብሔርን እንዲያውቁ የሚያደርገው የአብና የወልድ ፍቅር የሆነው መንፈስ ቅዱስ ነው። ሰዎች ሁሉ እንደ ወልድ የሚወዳቸው አብን እንዲወዱ ወደውም ውሉድ ልጆች በወልድ ውሉድ እንዲባሉ በክርስቶስ ክርስቲያን እንዲባሉ እግዚአብሔር ወልድ እግዚአብሔር አብ ልጅ ነው እንደተባለ እነሱም እግዚአብሔር ወልድ አካሎች ሆነው እግዚአብሔር ወልድ አካል ተብለው እግዚአብሔር ወልድ ኢየሱስ ክርስቶስ ቅድስት አካሉ ተብለው እግዚአብሔር ልጆች እንዲባሉ የተሰጠ ተስፋ ነው። እግዚአብሔር አብን በአባትነቱ የማወቅ ተስፋ። ይህ ተስፋ እንዴት አያስደስታቸው ደቀ መዛሙርትን? ይህን ተስፋ የሚቀበሉ አብን የሚወደውን ወልድን ይመስላሉና ልባቸው የወልድን ልብ በመላው የአብ ፍቅር በመንፈስ ቅዱስ የወልድን ልብ የመላው የአባቱ ፍቅር ነው። ይህ ፍቅር ደግሞ መንፈስ ቅዱስ ነው ሌላ ስሙ። አዎ ምእመናን የእግዚአብሔር የሆኑቱ የክርስቶስ የሆኑቱ ክርስቶስን የሚወዱቱ ክርስቶስን የሚከተሉቱ ልባቸው በቃሉ የበራላቸው አሁን ይህ ወልድ ኢየሱስ ክርስቶስ አካሉን ተቀብለው አካሉ የሆኑ ዘንድ ሰጥቷቸዋልና የእሱን ልብ የሞላው የእግዚአብሔር አብ ፍቅር መንፈስ ቅዱስ አሁን የእነሱንም ልብ ይሞላላቸው ዘንድ በጸጋው ሰጥቷቸዋል። በልግስናው በዚህም የተነሳ ሐሳባቸው፣ ንግግራቸው፣ ስራቸው ሁሉ የእግዚአብሔር ልጆች መሆናቸውን ይገልጣል። አንደበታቸው ሲከፈት ፍቅር፣ ሐሳባቸው ሲገለጥ ምሕረት፣ እጃቸው ሲከፈት ልግስና ይገኝበታል። የክርስቶስን መልክ ስለያዙ የክርስቶስም ልብ ስላላቸው የክርስቲያን ወገን ቤተ ክርስቲያን የእግዚአብሔር ልጆች ይባላሉ። መገለጣቸው ለፍጥረት ተስፋ ነው። መኖራቸው ለዓለም ፈውስ ነው። በጌታችን እርገት ጊዜ የነበሩት ነጫጭ ልብስ የለበሱ ሁለት ሰዎች የሚላቸው ቅዱስ ሉቃስ የገሊላ ሰዎች ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ብለው የተናገሩት ሲፈጸም እነዚህ የእግዚአብሔር ወልድ ፍቅር በልባቸው የነገሰ የእግዚአብሔር ልጆች አሁን ከክብር ወደ ክብር ይሄዳሉ። ከፍቅር ወደ ፍቅር ይጓዛሉ። አፍቃሪ ተፈቃሪና ፍቅር ወደ ሆነ ወደ ቅድስት ሥላሴ ሕይወት በምስጋና ይገባሉ። በዚህ ምድር ላይም ሲኖሩ በዚያ ምስጋና ያንን ምስጋና በቅዱስ ቁርባን ቅዳሴ እየተሳተፉት ይኖራሉ። አሁን ይህን ተስፋ ሲያውቁ ሐዋርያት ለምን አይደሰቱ? ይህን ተስፋ ሲገነዘቡ ይህ ተስፋ እንደተሰጣቸው ቅዱሳት መጻሕፍትን ስለተገለጡላቸው ስለተረዱ ይህን ተስፋ አግኝተው እንዴት አይደሰቱ? ቤተ ክርስቲያንን በልጁ የባረካት በልጁ መንፈሳዊ መገኘትም የሞላት በመንፈስ ቅዱስም ሆና የልጁን መምጣት በፍቅር እንድትጠብቅ የሰጣት ሲመጣም በልጁ የእርሱን ክብር መውረስን ያዘጋጀላት ደጉ እግዚአብሔር አሁን በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያኑ ክብር ምስጋና ይሁንለት። አሜን።